ዛሬ ባሰባችሁትና በፈለጋችሁት ነገር ሁሉ እግዚአብሔር መንገድን ያዘጋጃል። አብርሃም እንዲህ አለ፣ ለመስዋዕት በሄደበት ሰዓት ልጁ ምንድነው መተሰዋው አባቴ? አልያዝንም ዛሬ መሰዊያ ላይ መናቀርበው በጓየት አለች ሲለው የመስዋዕቱን በግ አብርሃም እንዲህ አደረገ። ኢሳቅን አግኝቶ ደስታን ጠግቦ ሳይጨርስ ኢሳቅን ምን በልልኝ ሰዋል። ድንገተኛ የሚያስደነግጥ ዜና ያስደነግጣ። ምክንያቱም አብርሃም ካሁን በኋላ ልጅ መውለድ አይችልም። አብርሃም ጊዜውን ካያቹ አልቋል፣ አርጅቷል። ሳራም አበቃ ብላለች። አብርሃም ከእንግዲህ በኋላ ቢሞክርና ትንቢትን እንጠብቃለሁ ያ 100 ዓመት የጠበቀውን ትንቢት አሁን እጠብቃለሁ ቢል መኖር አይችልም። ነገሩ ምን ብሎ ነበር? አልቆ ነበር። ባለቀ ነገር ውስጥ እግዚአብሔር እንደሚችል አብርሃም ይታመናል። ሲነገረው ጥያቄም አላበዛም። ወዴት ነው እንዴት ነው ጌታ ሆይ ለምን ምን ንስሐ አልገባም ወይንም ደግሞ የእግዚአብሔር ፊት የበደልኩት ምንድን ነው ብሎ በእግዚአብሔር ፊት ምልጃን አላደረገም። ታምኖ ብድግ አለ። ጫን የሚያስፈልገውን ነገር ና ኢሳ ተነስ ለእግዚአብሔር እንሰዋለን፣ ሌሎ ተከተለኝ፣ ዛሬ ለእግዚአብሔር እንሰዋለን እንሂድ አላቸው። በመንገድ ላይ ሲሄዱ ብዙ ጊዜ ኢሳቅም ጠየቀው። በመጨረሻ በጣም ደስ የሚለኝ አንድ ቃል አለች። ወደ ተራራው ወደ መሰዊያው ሊወጣ ሲል ለሎሌው እንዲህ አለው፣ እኔና ልጄ ለእግዚአብሔር ልንሰዋ እንሄዳለን፣ አንተ በዚህ ሰውተን ግን ምን አለ እንመለሳለን። ከአንድ ጀምሮ ምዕራፍ 22 ቁጥር 1 ጀምሮ ዘፍጥረት ላይ ከእነዚህም ነገሮች በኋላ እግዚአብሔር አብርሃም ፈተነው እንዲህም አለው፣ አብርሃም ሆይ። አብርሃም እነሆ አሉህ አለ፣ የምትወደውን አንድ ልጅህን ኢሳቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃም በማለዳ ተነስቶ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃም አይኑን አነሳና ቦታውን ከሩቅ አየ። አብርሃም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም አብርሃምም መስዋዕቱን እንጨት አንስቶ ለልጁ ለኢሳቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ፣ ሁለቱንም አብረው ሄዱ። ኢሳቅም አባቱን አብርሃም ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው? አባቱ ጋራ ሁሉ ጊዜ እንጨት እሳት አዘጋጅቶ በግ መሰዋት ለምዷል። ዛሬ ስታይሉ ተቀይሮ ወዴት ነው አባቴ? ዛሬ ከልምዳችን ውጪ የሆነ ነው፣ ምንድነው ያረክ ያለው ያለው ነው። አብርሃምም ያለመደውን ያረገ ነው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር አለው። ሁለቱም አብረው ሄዱ፣ እግዚአብሔርም ወዳለው ቦታ ደረሱ። አብርሃም በዘውያ መሰዊያ ሰራ፣ እንጨትንም ረበረበ። ልጁንም ኢሳቅ አስሮ በመሰዊያ እንጨቱ ላይ አሁንም አብርሃም እግዚአብሔርን አምኗል። አብርሃም እጁን ዘረጋ፣ ልጁን ያርድ ዘንድ ቢላውን አነሳ። አብርሃም አጋርን አባሯል። ሳራ አቋራጭ የሄደችበት መንገድ ላይ አማራጭ ብላ ያለችው ቦታ ላይ አቋራጭ ያለችው ቦታ አልተሳካም። እራሷ አባርልኝ ብላ ከቤት ሸኝቷታል። እግዚአብሔር የተናገረው ቃል ይህንን ነው፣ ይስሐቅ ነው ተባለ። ይስሐቅ ገና ከማደጉ ይሰዋልኝ ተባለ። አብርሃም ነገሩ ሁሉ ጨልሞበታል፣ ነገር ግን እግዚአብሔርን ታምኗል። እህቴ ዛሬ እምነትሽ ካለብሽ ጭንቀት ካለው ጨለማ የተነሳ ከፍርሃትሽ የተነሳ እግዚአብሔርን ፈርተሻል? ነገሮችሽን ፈርተሽ ተቀምጠሻል? ቤትሽን ዘግተሽ? እግዚአብሔር ታማኝ ነው። አንቺ ታመኝ እንጂ እግዚአብሔር ታማኝ ነው። አብርሃም አይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በእጽ ጻቤቅ ተይዞ አየ። አብርሃም ሄዶ በጉን ወሰደ፣ በልጁም ፈንታ መስዋዕት አድርጎ ስለዚህ የእግዚአብሔር ሰው እግዚአብሔርን ታመነና ባደረገው ነገር የመስዋዕቱን በግ እግዚአብሔር አዘጋጀ። አብርሃም ለእግዚአብሔር ታምኖ አንድ ልጁን አልከለከለም። እግዚአብሔር ነበር የሰጠው፣ እግዚአብሔርን ታምኖ ግን እግዚአብሔርን አልከለከለም። ለእግዚአብሔር ሰጠ፣ እግዚአብሔር ደግሞ እጥፍ አድርጎ መለሰለት። አብርሃም ከዛ በፊት ያ ሁሉ ሰዓት ያ ሁሉ መንገድ ሲሄድ የበጓንም ድምፅ አልሰማም፣ በጓንም አላያትም። ነገር ግን የእግዚአብሔር ሰዓት ሲደርስ አይኖቹ ተከፈተ፣ በጓን ወሰደ፣ ሰዋ። ለባሪያዎቹ እንዳለው ምን ብሎ ነበረ? እንመለሳለን ብሎ ነበር አይደል? ተመልሶ መጣ። ከዛም በኋላ ይስሐቅ እስከ ዛሬ ድረስ ወራሽ ነው። ስለዚህ እግዚአብሔር ለይስሐቅ የገባለት ኪዳን ሁሉ መፈጸም ጀመሩ።
እግዚአብሔርን ታምኗልና ለይስሐቅ የተናገረው ሁሉ መፈጸም ጀመረ። በስደት እንኳን በተቀመጠበት ስፍራ የቆፈረው ስፍራ ላይ ያንተ አይደለም ልቀቅ ዞር በል ሲሉት ዞር ብሎ ልፍ ብሎ ሲቆፍር አሁንም ሌላ ምንጭ አለ ለሱ። እናንተ በተቀመጣችሁበት አካባቢና ሰፈር ላንቺ አይገባም። አንቺ ይሄንን መንካታችን ብለሽ በተናክሽበት ሰፈር ዘውር ስቲ ምንጩ ያንቺ ነው። ምክንያቱም እግዚአብሔር ለአብርሃም የገባለት ኪዳን ስላለ ሲቆፍር ይፈልቃል። አትችልም አንተ አይደለም የኛነን የአያት ምናምን መቅጠር ጀመሩለት። ኦኬ እንደዛ ከሆነ ችግር የለም ምንጩ ራሴ ስለሆንኩኝ ችግር የለም ውሰዱት። ልልፍ ብሎ ቆፈረ አሁንም ፈለቀለት። አሁንም የፈለቀው ነገር አበሳጫቸው አስቀናቸው። ስለዚህ አሁንም የኛ ነው ውሰዱት፣ ምክንያቱም የእናንተ የማያልቅ ነው። ጉርጓዱ አይደለም ለእናንተ የሚያፈልቀው እናንተ ናችሁ። ከጉርጓዱ ውስጥ የሚፈልቅ ነገር ያላችሁ ስለዚህ እንደገና ይስሐቅ በሶስተኛው ሄደ ቆፈረ። ያዕቆብም ያንን ጉርጓድ መጨረሻ ላይ አልታገሉትም። ስለዚህ ምን አለው? ዛሬ በኢየሱስም እግዚአብሔርን ትታመናላችሁ፣ ሮሆቦት ይሆንላችኋል። ዛሬ ባለስልጣኑ እናንተ ናችሁ። ጠላታችሁ እራሱ ግራ ገብቶታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማን ነው እውሩን መሪ የሚያረጋው? ኖ ዋን። ዱላ የያዘውን እውሩን ልትመራው ትሄዳለህ እንጂ እውሩ አንተን አይመራህም። ዛሬ አይኖቻችሁ ይከፈታሉ። ዛሬ ነገሮቻችሁን አተኩራችሁ ታያላችሁ። ያሽሟጠጡባችሁ አይኖቻቸው እያዩ፣ የቀለዱባችሁ አይኖቻቸው እያዩ፣ እግዚአብሔር ይረዳኛል ስትይ የሳቁብሽ እያዩ ራጋዱባን ያማስ። እግዚአብሔር ደግሞ አንተን ሲያከብር ጠላቶችን ገለሉ አድርጎ አይደለም፣ እንዲያዩ አቁማቸው ነው።